በፕሮግራሞቻችን ዘናና ፈታ እንዳላችሁ በመተማመን እንግዲህ አሁን ደግሞ ምን ግድ ይላል በሙዚቃ ማረፍ ግድ ይላል ወንደርፉል ዚጎናችን እንግዳ ድምጽ ያለች ቃልኪዳን እንዴት ነሽ እግዚአብሔር ይመስገን ባል እንዴት ነው ቆንጆ ነው ምንም አይል ባል መስለሻል አዎ በጣም ደምቃለች በነገራችን ላይ ሳልናገርም አልፎ ነገር በጣም ቆንጆ ልጅ ነሽ አመሰግናለሁ አትፈሪ እናንተም ቆንጆ ናችሁ እኛ እኔን እንኳን ተይዟት ተብለን አናቅምና እናመሰግናለን አመሰግናለሁ አዎ ከቅርቡ አንድ ሶስት ሳምንት ሆኖ መሰለኝ ብቸኛ ሙዚቃ በጣም ተወዳጅ ሆኗል ያው ቆንጆ ሙዚቃ ለቀናል ሁለተኛ ስራዬ ነው ከግንግምኖኝ ነው በኋላ ትንሽ ቆየት ብዬ የመጣውበት ስራ ነው በግጥምና በዚህማው ያልተሳተፍኩበትም ትልልቅ ሰዎች ሰርተውበታል አንተ ነው ራሽ በዚህማው በግጥም ደግሞ ወንደሰኒው ሰርተውታል ሙዚቃውን ደግሞ አዲስ ፍቃድ ሰርተውታል ቆንጆ አርገን ሰርተናል እስቲ እሱ ሙዚቃ ሰምተን አይመስልሽም ወደ በኋላ ቆይታ እናረጋለን ከቃልኪ ደጋው ወደ በኋላ ላይ ጠርናለሽ ቆይታ እናረጋለን ቆንጆ ሙዚቃውን ደግሞ ልታቀርብ ነው ዝግጁ በጣም ጥሩ Malkam dikam fikren biatsanalim bi Lantau bantau bezu yon kunten chi Basib basib meknyat smiskem mitafain Chalkut chalkut ahun gnevetam kafain Anis vetam kafain Yanne yani wa blahay nabara ahun alil qalam inta sabara bigafam la luksin fatini rasu dadoni qalalling hakalling sawndamoni bichanganing Fatting me